ሰላም እንዴት ናችሁ? በረከት ገበሬዋ ነኝ። አይ ተሳስቼ ነው፣ እጅጌ አትክልተኛዋ ነኝ። እንዴት ናችሁ? ደህና ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁኝ። አበቦቼን ውሃ ላጠጣቸው ነው። እስቲ ደግሞ ወደ እነሱ ልዙር። ዛሬ ኮትኮት አለ፣ ውሃ ላጠጣ ነው። አሁን በደንብ አጠጣቸውና በኋላ ላይ ወደ ማታ ላይ እንደገና ኩትኩት ታደርጋቸዋለሁኝ። አሁን ዛሬ ፀሐዩ ሳይበረታ አትክልቱን ላጠጣ ነው። ጓንት አለኝ እዚህ ጋር፣ ያው ተዘጋጅቻለሁ ለበኋላ። መቀስ አለኝ፣ አካፋ አለኝ። እቺ መኮትኮቻ የናት ያበቦቼ። እቺን ነገር እንዴት እንዳመጣኋት እንደው እንደ እንቁላል ነው እንዳጠፋብኝ ብዬ ከዛ ይዣት የመጣሁት። ሰኞ ሰኞ ናት እኛ ጋር የምትመጣው ውሃዋ። ሰኞ ትመጣና አርብ ትሄዳለች። አንዳንዴ ደግሞ የሚከፍተው ሰው ይረሳዋል መሰለኝ፣ ትቀጥላለች በዛው። አሁን ውሃዬን ጎማዬን ዘርግቻለሁኝ፣ ውሃ አጠጣለሁኝ። ምሮ ክፋችሁ እንደዚህ እያደረግን አበቦቻችንን እናጠጣለን። እሳት የሙሽራ አበባዋ እንደፈነዳች ድሮ ሙሽራ የሙሽራ አበባ እንዳሁን ዘመናዊ ሳይሆን እቺ በአበቦች መሀል ተደርጋ ነበረ ሙሽሪት የምትይዘው። አለ ይዛሉ ያገባ ጓደኛም የለ ወይ? አበቦቼ ስም አላወጣሁላቸውም፣ ስማቸውን አላውቀውም። ስም አላቸው ሁሉም ግን አላውቃቸውም። ብቻ አበባ መሆናቸውን ብቻ ነው እኔ እንትን የምለው። በጣም ንፋስ አለ። እንደ ሎሊፖፕ የምትመስል አበባችን እሺ፣ ወደ ታች አታምርም? ጆሮ ጌጥ ነው መስሎኝ። አዎ ጆሮ ጌጥ፣ ልክ ነሽ። ጆሮ ጌጥ ዛሬ አሁን ይሄ የተቆቆሮ ምናምን ይነሳላል። አዎ ይቆራረጥላቸዋል፣ ይነሳላቸዋል። ዛሬ ወደ እነሱ ነኝ። አይ አይደለችም፣ ሌላ ናት። በጣም ነው የምታምረው። በቃ ቤት ውስጥ ብርሃን ያለበት ቤት ውስጥ ብትቀመጥ በጣም በጣም ያምራል። ተመሳሳይ ነገር አላቸው ከማን ጋር? ከዛ ጋራ ከሙሽራ። እቺ ዝርግ ናት። ይኸውልሽ ያኛው ጠቅልሎ ነው። ግን እቺ ደግሞ ደስ የምትለው ብዙ ጊዜ ትቆያለች። ጠፋማ አሁን ያው ስትከስም እንደዚህ ነው የምትሆነው። ያኛው ግን ቶሎ ነው የሚጠፋው። ሙስያቺ ያቺ ቶሎ ነው። ያው የባለፈው ዘንባባ እዛ ጋ ያለች ዘንባባ የምትመስል ነገር የለች። የእሷ ዘር ናት እቺ። እቺ እንዲህ ነው ውርድ የምትለው ዝም ብላ ወደታች። የቱ ይሄ? አረ ያኛው ይሄ ይሄ ምንድነው? ስኔክ ነው ምናምን ነው የሚባለው። የአበሻ ስሙን አታውቂውም? የአበሻ ያው አልጠራውማ። በይው አይደለም፣ አለው ስም አታውቂውም? ምን ጎማ? የአማች ምላስ ነው የሚባለው። ምላስ ጎልጉል ነው እንዴ? ምላስ ጎልጉል አላውቅም። የአማች ምላስ ነው ምናምን ነው የሚባለው። አላውቀውም እኔ አላውቀውም። ግን በእንትን ስኔክ ይሉታል። ያማት ምላስ ስኔክ ነው፣ ረዥም ስለሆነ ነው ብለዋል። ያማት ምላስ ማለት እቺ እቺ ልብ ነው ሀርት ነው ምናምን ትባላለች መሰለኝ። እችኛዋ በመሰለኝ ነው እንግዲህ፣ አሁን በመሰለኝ ነው የሚሄደው። አሁን እስከ መጨረሻው አልከፈችልኝም። ፍቅሩ ብቻ ነው ያለኝ እንደ እኔ። ስማችሁ ከስሙ ምን አለኝ ግን አንድ ቀን ማጥናቴ አይቀርም። ጊዜ ጠፍቶ ነው እንጂ አሁን እቺ አረጀች። ይኸውልሽ አርጅታለች፣ ከስር አውጥታለች።
ልክ ስታረጅ እንደዚህ እንደዚህ አይነት መጀመሪያ አበባ ታወጣና ከዛ ፍሬዋን እንትን ትላለች። እነዚህ ይበቅላሉ በቃ በኋላ አድርቆ መትከል ነው። ይሄ ቆርጠዋለሁ። አዎ እቺኛዋ ከፍ እስክትልልኝ ድረስ ነው። እቺ ሳር ቄጠማት መስልም እቺ ቄጠማ ነው የምትመስለው፣ ግን ነጭ አበባ አላት። ይህን ደግሞ ዝግባውን ይዩት። ዛፉ ዘንበል በጣም ሞኝ ነው። አረ አይደለም፣ በቃ ዝም ብሎ ውሃ በጣም ካገኘ ዝም ብሎ ነው የሚበቅለው። በቃ እነዚህ አበቦች ሊያወጡ ነው። አየሻቸው ምርዬ፣ ፐርፕል አበባ ያወጣሉ። እዚህ ጋር ታወጣ ነው። እነዚህ ደግሞ አሁን የተተከሉ ናቸው፣ ቅርብ ጊዜ ወደ ቤት ይገባሉ። እነዚህ ይሄንን ግን አልወደውም፣ ለምን እንደሆነ አላውቅም። ቤት ውስጥ ሲሆን እንዴት እንደሚያምር። ይሄ የዛኛው ዘር ነው። ይኸውልሽ ይሄ አሁን ፕላን አለኝ። ይሄንን ቁርጥርጥርጥ አደረገውና በአዲስ መልክ ነው የምሰራው። አይ ባዶ አላደርገውም፣ ግን እስቲ እንደ እግዚአብሔር ፈቃድ አይሻትች አታምሩ። በጣም ጽጌረዳዋ ደግሞ እሷ አረጀች፣ አርጀታለች። እችስ መንፈስ በስማን በተለይ ማታ ሲሆን ስታጠጭ ማታ ማታ ነው። እኔ በቃ እኔ እንጃ አላውቅም፣ ማታ ሲሆን የሆነ ነገር አለው። ይኸው እቺ አሁን ልትፈነዳ ነው፣ የቀደሙ አይነት ማለት ነው። ይህንንም አጥፍተውብኝ ነው። ዛፍ ነበረ ልክ እንደዚህ እንደ ቦጋምቢሉ ላይ የወጣ ነው። የሚያምር አበባ ነበር የሚያወጣው። እንደዚህ አጭደው ቆዩ። እሺ ምን ይደረጋል? ምንም ማድረግ አይቻልም። እኔ ግን በቃ ጧት ጧት ነው ደስ የሚለኝ። እና ታዲያ ብድግ ብሎ ማጠጣት ነው። ጧት ጧት ተመቸኝ ነው ነው ሁላን እንደ ማጠጣው 11 ሰዓት እየተነሳ ነው ይናገራሉ እኮ። አንቺ ስትመጪ ራሱ እንዴት ነው የሚሉት አበቦቹ። ይሄ ግን እንደዚህ ነው ተፈጥሮ። በቃ ይሄ ነው አሁን ግን አልተመቸውም። ስሩ ነው በቃ እንዲህ ነው። ውጭ ለውጭ ነው የሚሄደው። እዛ ጋር ሀርት ነው ያልኩሽ አበባ፣ እሱ ነው እሱ ዘር ነው። እቺ ደግሞ ስታምር አበባ እንትን ሲጠጣ ስሩ ብቻ አይደለም ውሃ ማግኘት ያለበት እኮ ቅጠሉ ራሱ መታጠብ ይፈልጋል። በቃ ወዝ እንዲያመጣ ወዝ ያመጣል። ደስ ይላል። አሁን እነዚህ እነዚህ ናቸው ዛሬ የሚቆራረጡት። የቱ እነዚህ የተቃጠሉት? ሌላ አድ ዞር በይ ምትረጭኝ ነው ትናይሻት። አሁን የህፃን ልጅ እንባ ትባላለች። እንዴ ነው ቦታ ነው የሚበቅለው? አዎ ተክያት ነው። ያምራል። በጣም ነው የምወደው። እንዴት እዚህ ጋር እንደተመቸው አይተሻል አይደል? ወፈረ። እቺ ማን ነው ስሟ? ጌጤ። የኔ ጌጤ በጣም ነው የምታምረው። እውነት ይዩት። አበባው ሁለት አይነት ስለሆነ ነው። ምን አለ ሁለት አይነት? መሀሉን መሀሉ ቢጫ ነው። በጣም ድምቅ ያለ ታምራለች። ክፍት ናት ደግሞ። ይኸው እዚች ጋር ሌላው አበባ፣ ይኸው እዚህ ጋር ሌላው አበባ። ኮባም አለኝ ነው ኮባ አለኝ። እዛ ጋር በሶ ብላለኝ ርጊ ይታያል። ጠጋ በይ ለምን ጠጋ። እቺ ዳማ ከሴ ናት። እቺ ይሄ ጌሾ ነው። ጌሾ ጌሾ ይታይሻል። ጌሾ ያው እንግዲህ ኦሪያል ይኸው እያለ ነው። ሰኞም አይደል ዛሬ ለስራ ወጥቶ ነው። አዎ እንጀራ ቢደና። እቺ ደግሞ ማናት? እንግዲህ የራሴ ስም አወጣለሁ ብዬሻለሁ እኮ። የራሴ ስም እያወጣሁኝ እኔ ደስ የሚለኝን ስም። ቅጠሉ አወጣጡ ራሱ አበባ ነው የሚመስለው በጣም። ቤቴ ደግሞ ያው
አንዱ ላይ 3 ወልዷል። 3 አንዱን ተክለ ነው ነበር ሁለት ነው የወለደው። የሁለት ልጆች እናት ሆኖ አፍርቷል። አዎ ይሄው መንገድ ላይ የሚሸጠውና ይሄ ሬት አይለያይም ምርዬ። በጣም ያኛው ያስፈራ ነው። አዎ ምንድን ነው ሬት ነው ግን ነውስ አለ አይደል አይነት? አዎ በጣም እነሱስ ማን አላቸው ያለኔ? ይኸው እየጠጡ ነው። እዛ ጋ ቢጫ ቦጋምቢል አለኝ ይታይሻል ምርጌ። እዚህ ጋ ወይን ጠጅ አለኝ ቦጋምቢል። ገና ናቸው አሁን ይወጣሉ። በቃ ክረምቱ ላይ ነበረ አሁን መውጣት ይጀምራሉ። ይሄ እንደዚህ የደራረቁበትን ከስር ከስር እንደዚህ እናነሳዋለን። እራሱ ሌላ ሌላ እንዲበቅል ያስጠላላ። ለራሱም ምን ውበት እንዲኖረው ለምን እንደሆነ የሚጠቁሮ አላቅም። ምን እንዳልተመቸው እኔ ምንም እኔ ለእንትን አትክልት ጥናት ላደርግ ነው በቃ። እንደዚህ ምን ሆነ? ምርምሬን በሱ ነው ማረገው። አዎ በቃ አትክልት የምታውቁ ካላችሁ እንደዚህ የሚጠቁረው ለምንድን ነው? እባካችሁ ተባበሩና ነት እየጠቆረ አስቸግሮና ለምን እንደሆነ አላውቅም። እዛ ጋም አለ አንድ እነዚህ ይኸው እነዚህ እነዚህን ተሸክሜ መጥቼ ክረምት እስኪወጣ ነበር የጠበቅኩት። እስቲ ይበቅላሉ አይበቅሉም የሚለውን ከዛ ነው ይዣቸው የመጣሁት በፈረንጆቹ ሀገር። ዘር የአበባ ዘር እነዚህ ናቸው የሚወጡት ሲበቅሉ። እነዚህ እነዚህ የሚበቅለውን አይነትም ያሳይሻል። እንዲህ ይህንን ለማግኘት መከራዬን አይቼ ኧረ ተይ አያሳልፉልሽም ስትለኝ እንደው የጣሉት እንጂ ይሄዳሉ ብዬ ደግሞ ወድሎች በጣም $5 እንዴት እንደምታምር የሚላጋ የት ሌላውም ይኖራል እንግዲህ ያው አምሮ እነዚህም በሙሉ ከዛ ተሸክሜ የመጣሁት እሷ በጣም ታምራለች። አሁን እተክላቸዋለሁኝ። አሁን እኔ መሬት ላይ አይደለም እተክላቸው እቃ ላይ ነው። እቃ ላይ ተክልና ምን አባቱ ነው የማይጸድቀው? ደግሞ የእኛን አፈር አግኝቶ ነው። የዛሬ ውሎ ይሄ ነው። ገና እንዴ ምሳ ሰዓት ገና ነው። ሁሌ በምግብ አይኖርም። አንዳንዴ አበባ ማየት ነው። ይኸው አትክልቶቼን እንግዲህ ዛሬ ውሃ ጠጥቻለሁ። ማታ ስመጣ ደግሞ አሁን ወደ ስራ ሊሄድ ነው። ማታ ስመጣ ደግሞ ኮትኮት አደርጋቸዋለሁኝ። ውሃ አርሶ ይጠብቀኛል። በቃ የዛሬ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። መቀሴን አያቸዋት አበባ አትክልት ምናምን የሚወድ ሰው እንግዲህ ኮመንት ላይ አሳውቁን። እሺ እሺ ትላል። እሺ እናሳውቃለን። የዛሬ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። ቻው፣ ሰላም ዋሉ፣ ወዳችኋለሁ። ቻው። ላይክ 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 ላይክ፣ ሼር ሼር ሼር፣ ሰብስክራይብ እንዳትረሱ።